ሰላም ወደ አዲስ ፋክት ቤተሰቦች የመጋቢት 24 2012 ዓ.ም ተምረት ለታይ ዜናዎችን ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁን ቆዩ። በኢትዮጵያ ከኮሮና ቫይረስ ያገገሙ ሰዎች ቁጥር መጨመሩ ተገልጿል። በአንጻሩ አዲስ በቫይረሱ የተያዘ ሰው አለመኖሩ ነው የተነገረው። ዝርዝር መረጃ ይኖረናል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበትን ሁለተኛ ዓመት በማስመልከት ባለፉት ሁለት ዓመታት የገጠሟቸውን ተግዳሮቶች እንዲሁም የወደፊት ተስፋቸውን የገለጹበትን መግለጫ ባጭሩ ወደ እናንተ የምናደርስ ይሆናል። ኮሮናና ጥንቃቄ የጎደለው የትራንዚት መንገደኞች ጉዳይ በኢትዮጵያ በተመለከተ አየር መንገዱ እኔን አይመለከተኝም ስላለበትና የኢትዮጵያ ህብረተሰብ ጤና ኢንስቲትዩትን ምላሽ የምንነግራችሁ ይሆናል። እያየን ያለነው የህዝቡን ጥያቄ የምንመልስበትን የስራ ሂደት ነው። ከኮሮና ቫይረስ ጋር ትግል ላይ ነን ሲሉ ዶክተር ደብረጽዮን መናገራቸውን የተመለከተ ዝርዝር ዘገባ ይዘናል። ኤርትራ የኮሮና ቫይረስ ስጋትን በተመለከተ የመንግስታቱ ድርጅት የሰብአዊ መብቶች ተቋም ስለሰጣት ማስጠንቀቂያም እንዲሁ በዝርዝር እንመለከታለን። ከቀናት በፊት በማህበራዊ ሚዲያ 200,000 የመቃብር ስፍራዎች እየተዘጋጁ ነው ሲል ዘገባ የሰራው ጋዜጠኛ የሰው ሽመልስ መታሰሩን ተከትሎ የጋዜጠኞች መብት ተሟጋች ሲፒጄ የኢትዮጵያ ባለስልጣናት በአፋጣኝ ጋውን ልቀቁ ሲል ሰፊ ትንታኔ አውጥቷል። ዓለም አቀፉ ተቋም ስለ ጋዜጠኛው ምን አለ፣ ለምን ሲፈታ ላይ የሚሉትን ጥያቄዎች ዝርዝራችን ምላሽ ይዟል። በሶማሌ ክልል መፈንቅለ መንግስት ተሞክሮ ከሸፈ ስለመባሉም የተረጋገጠ መረጃ ይዘናል። ኢትዮጵያ በኮሮና ቫይረስ መስፋፋት ምክንያት ማንኛውም ዜጋ ወደ ኢትዮጵያ መሬት የገባ ሰው ለ14 ቀን በለይቶ ማቆያ እንዲቆይ መወሰኗን ጠቅላይ ሚኒስትር ዶክተር አብይ አህመድ ማሳወቃቸው ይታወሳል። የኢትዮጵያ አየር መንገድ ከ80 በላይ በረራዎችን ሲሰርዝም በረራውን ወደ አላቆመባቸው ሀገራት የሚበሩ መንገደኞችን በአዲስ አበባ በማሰባሰብ አገልግሎቱን በመስጠት ላይ ይገኛል። መንገደኞቹ በአዲስ አበባ የሚሰባሰቡት ደግሞ በስካይላይት ሆቴል በማቆያ ሲሆን ይህ ሆቴል ሲሞላ በአዲስ አበባ ወደሚገኙ ሌሎች ሆቴሎች እንዲቆዩ ይደረጋል። እነዚህ የትራንዚት መንገደኞች ግን ወደ ኢትዮጵያ ከገቡ በኋላ ጥንቃቄ በጎደለው መንገድ አገር ውስጥ ቆይተው ተመልሰው ወደ አገራቸው በመመለስ ላይ መሆናቸው ተሰምቷል። ባሳለፍነው ቅዳሜ በኢትዮጵያ አየር መንገድ በኩል ወደ አዲስ አበባ የገቡ 147 የትራንዚት መንገደኞች በአዲስ አበባ 22 አካባቢ በሚገኘው ደብረዳሞ ሆቴል አርፈው ሰኞ ሆቴሉን ለቀው መውጣታቸውን ከሆቴሉ ዋና ስራ አስኪያጅ አቶ ማቲያስ መክብብ ሰምተናል ሲል ኢትዮኤፍኤም ዘግቧል። አቶ ማቲያስ ከአየር መንገዱ ወደ ሆቴሉ የሚላኩት መንገደኞች ትራንዚቶች ናቸው፣ ወደ ህብረተሰቡ አይቀላቀሉም፣ የሚያሰጋ ነገር የለም ይላሉ። አቶ ማቲያስ ይህንን ይበሉ እንጂ ኢትዮኤፍኤም መንገደኞቹ ወደ ሆቴሉ ሲያቀኑ ጥንቃቄ በጎደለው መንገድ ከጀምሎ አዛሪዎችና ከሱቅ ባለቤቶች የፈለጉትን እቃ ሲገዙና ሰዎችን ሲያገኙ ሲያነጋግሩ እንደነበር በአካባቢው ከነበሩ የአይን እማኞች አረጋግጫለሁ ሲል ኢትዮኤፍኤም ዘግቧል። ሆቴሉ ምንም እንኳን እነዚህ 147 የትራንዚት መንገደኞች ያረፉበት ሆቴል በቆይታቸው ከህብረተሰቡ ጋር እንዳይገናኙ ጥንቃቄ አድርጌያለሁ ቢልም እንደ ሹፌር እንዲሁም ማስተናጋጅ ካሉ የሆቴሉ ሰራተኞች ጋር የመገናኘት እድላቸው ከፍተኛ መሆኑን ጉዳዩ በቀላሉ የሚታይ አለመሆኑን ያመላክታል። የኢትዮጵያ አየር መንገድ መንገደኞቹን ለምን የጥንቃቄ እርምጃ አይወስድም ስንል ጠይቀን ነበር የሚለው የኢትዮኤፍኤም ዘገባም የኢትዮጵያ አየር መንገድ ግን ይህ ጉዳይ እኔን አይመለከተኝም፣ ቁጥጥሩንም ሆነ እየተደረገ ያለውን ጥንቃቄ የሚመለከተው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ነው ሲል በህዝብ ግንኙነትና ኮሚኒኬሽን ክፍሉ ምላሽ ሰጥቷል። ባሳለፍነው ቅዳሜ 147 የእንግሊዝና የቻይና ዜግነት ያላቸው መንገደኞች በአየር መንገዱ ትዕዛዝ መሰረት ደብረዳሞ ሆቴል አርፈው ሰኞ ሆቴሉን ለቀው መውጣታቸው ተሰምቷል። እናም እነዚህ የትራንዚት መንገደኞች ላይ ተደርጎ የነበረው ጥንቃቄ ምን ነበር ሲል ኢትዮኤፍኤም የህብረተሰብ ጤና ኢንስቲትዩትን የጠየቀ ቢሆንም የኢንስቲትዩቱ ከፍተኛ አመራሮች በጉዳዩ ዙሪያ ምላሽ ሊሰጡ ፈቃደኛ አይደሉም ብሏል። ዛሬ ሌሊት ደግሞ 60 መንገደኞች በዚህ ሆቴል ማረፋቸው ተሰምቷል። በኢትዮጵያ የዜና እስከተጠናቀረበት ጊዜ ድረስ 29 ሰዎች በኮሮና ቫይረስ መጠቃታቸው የተገለጸ ሲሆን አብዛኞቹ የቫይረሱ ተጠቂዎች የበረራ ታሪክ ያላቸው መሆኑን የጤና ሚኒስቴር በየጊዜው የሚያወጣው መግለጫ ያስረዳል። ዓለም አቀፉ ማህበረሰብ በማደግ ላይ ያሉ ሀገራትን እንዲደግፍ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አዳኖም ጥሪ አቅርበዋል። የዓለም ጤና ድርጅት፣ የዓለም ባንክና ዓለም አቀፉ የገንዘብ ድርጅት ወረርሽኙ በታዳጊ ሀገራት የሚያደርሰውን ችግር ለመቅረፍ ኢኮኖሚያዊ ድጋፍ እንዲያደርግ ነው ዋና ዳይሬክተሩ የጠየቁትም። የኮሮና ቫይረስ ወረርሽኝ ከተከሰተ 4 ወራት ማስቆጠሩን ተከትሎ የመዛመት ፍጥነቱና ዓለም አቀፋዊ ስጋቱ ከፍ ያለ መሆኑ እንዳሳሰባቸው የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አዳኖም ገልጸዋል። ታዳጊ ሀገራት በዚህ ወቅት ዜጎቻቸውን ለመደገፍ ስለሚቸገሩ ዓለም አቀፉ ማህበረሰብ ሀገራቱን እንዲደግፍ ነው ዶክተር ቴዎድሮስ አዳኖም ጥሪ ያቀረቡትም።
በማደግ ላይ ያሉ ሀገራትን ኢኮኖሚ ለመደገፍና ቀውስ እንዳያጋጥማቸው ኢኮኖሚያቸውን ለማገዝ እየሰራን ነው ብለዋል። በተመሳሳይ በሚቀጥሉት ጥቂት ቀናት በኮሮና ቫይረስ የሚያዙ ሰዎች ቁጥር 1 ሚሊዮን ይደርሳል ያለው ድርጅቱ በቫይረሱ የታቸው የሚያልፍ ሰዎች ቁጥርም ወደ 50 ሺህ ከፍ እንደሚል ተጠቅሷል። በኢትዮጵያ ከኮሮና ቫይረስ ያገገሙ ሰዎች ቁጥር 3 ደረሰ። በኮሮና ቫይረስ ከተያዙ ሰዎች መካከል አንድ ተጨማሪ ሰው ማገገሙን የጤና ሚኒስቴር ገለጸ። ከዚህ ቀደም ከህመሙ ማገገማቸው ከተገለጸው ሁለት ህሙማን በተጨማሪ ሌላ ሶስተኛ ሰው ማገገሙን ዶክተር ሊያ ታደሰ ተናግረዋል። ከዚህ ባለፉት 24 ሰዓታት ውስጥ 65 የላብራቶሪ ናሙና ምርመራ ተካሂዶ ሁሉም ከቫይረሱ ነፃ መሆናቸው ተገልጿል። በለይቶ ማቆያ ማዕከላት ውስጥ 25 የኮሮና ቫይረስ ታማሚዎች መኖራቸውን የጤና ሚኒስትር ዶክተር ሊያ ታደሰ ገልጿል። ሚኒስትሯ አንድ ታማሚ በጽኑ ህሙማን ክፍል ውስጥ እንደሚገኝ መጠቆማቸውን ኢዜአ ዘግቧል። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የሃይማኖት ተቋማት የኮሮና ቫይረስን ለመከላከል ለሚደረገው ጥረት ላሳዩት ቀና ትብብር ምስጋና አቀርበዋል። ምክትል ከንቲባው ምስጋናቸውን ያቀረቡት የሃይማኖት ተቋማት የኮሮና ቫይረስን ለመከላከል ለሚደረገው ጥረት በቤተ እምነቶቻቸው የሚደረጉ ሃይማኖታዊ ስርዓቶች እንዲቆሙ በመወሰናቸውና አዳራሽና ቦታቸውን መንግስት እንዲጠቀምበት በመፍቀድ ላሳዩት ቀና ተግባር ነው። ኢንጂነር ታከለ ኡማ በዛሬው ዕለት ከሃይማኖት መሪዎች ጋር የተወያዩ ሲሆን በቀጣይም የኮሮና ቫይረስን ለመከላከል የሚወጡ መመሪያዎችን በህብረተሰቡ እንዲከበሩና ሃይማኖታዊ ተግባራትም በቤት እንዲተገበሩ የሃይማኖት መሪዎች ጥሪያቸውን እንዲያጠናክሩ የሃይማኖት መሪዎችን ጠይቋል። በቀጣይ በሁሉም እምነት ተከታዮች የሚተገበር የጋራ ጸሎት እንዲታወጅ እንደሚደረግ የሃይማኖት መሪዎች አሳውቀዋል። ለተፈጻሚነቱም መንግስት ከጎናቸው እንዲቆም ጠይቋል። ህብረተሰቡ በቤቱ ሆኖ ሃይማኖታዊ ተግባራትን እንዲያከናውንና እንዲከታተል ከነገ አርብ ጀምሮ የጁማ ሶላትን ጨምሮ የተለያዩ ሃይማኖታዊ መርሃ ግብሮች በአዲስ ቲቪ እንዲተላለፉ እንደሚደረግም የጋራ መግባባት ላይ መደረሱን ከከንቲባ ጽህፈት ቤት የተገኘ መረጃ ያመለክታል። በትግራይ ክልል በየቀኑ 270 የደም ናሙና በመውሰድ በኮሮና ቫይረስ የተጠቃ መሆኑንና አለመሆኑን የሚለይ የምርመራ መሳሪያ ስራ መጀመሩን የክልሉ ጤና ምርመራ ኢንስቲትዩት ገለጸ። የኢንስቲትዩቱ ዋና ዳይሬክተር ዶክተር ተወልደ ውባዩ ለኢዜአ እንደገለጹት የመመርመሪያ መሳሪያው ተከላና የሙከራ ስራ ተጠናቆ ከትላንት ጀምሮ ወደ ስራ ገብቷል ብለዋል። ለመመርመሪያ ማሽኑ የሚያስፈልጉ ግብዓቶች ወይም ኪቶች ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት በድጋፍ መገኘታቸውንም ዋና ዳይሬክተሩ መናገራቸውን ይዘ ያዘግቧል። በተያያዘም የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል እያየን ያለነው የህዝቡን ጥያቄ የምንመለከትበትን የስራ ሂደት ነው። ከኮሮና ቫይረስ ጋር ትግል ላይ ነን። የትግራይ ክልል ሁኔታው ምን ይመስላል የሚለውን ጥያቄ ለመመለስ ነው እየሰራን ያለ ነው ብለዋል። በክልሉ የወጣው አዋጅም የዚህ አንድ አካል ነው። እስካሁን ድረስ የደም ናሙና ወደ አዲስ አበባ እየተላከ ነበር። ውጤት የምንጠብቀው የትግራይ ምርመራ ማዕከል ከዚህ ቀደም የተለያዩ መሳሪያዎችን ነበሩት፣ የጎደለውን ለማሟላት ጥረት ሲደረግ ቆይቷል ነው ያሉት። አሁን የኮሮና ቫይረስን የመመርመር ሂደት ላይ ነን። ከአሁን በኋላ ወደ አዲስ አበባ የሚላክ የደም ናሙና አይኖርም ብለዋል። ማዕከሉ ከአዲስ አበባ የተላከ ፈተና በአግባቡ በማለፍ ብቃት እንዳለው ተረጋግጧል። አሁን ባሉት መሳሪያዎችም የኮሮና ቫይረስ ምርመራ ይጀምራል። በቀጣይ ግብዓቶችን በመጨመር አቅምን ማሳደግ ያስፈልጋል ሲሉ ተደምጠዋል። ታላቁ የህዳሴ ግድብ ለኢትዮጵያን ያስተሳሰብም ሆነ የተግባር ከፍታ ነው ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የህዳሴ ግድብ ግንባታ 9ኛ ዓመት በማስመልከት ባስተላለፉት መልእክት ዛሬ መጋቢት 24 የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበት 9ኛ ዓመት እያሰብን ነው ብለዋል። ለአመታት የተጠናወተንን ድህነት ለመስበር የተገበርነው የቁጭታችን ምሳሌ ፕሮጀክታችን ነው ሲሉም ገልጸዋል። ኤርትራ የኮሮና ቫይረስ ስጋትን ለመቀነስ የፖለቲካ እስረኞችን ጨምሮ ቀላል ፍርደኞችን እንድትፈታ የመንግስታቱ ድርጅት ሰብአዊ መብት ተቋም ጠየቀም። በኤርትራ የተጨናነቁ እስር ቤቶች ለኮሮና ቫይረስ ስርጭት ምቹ በመሆናቸው የፖለቲካ እስረኞችን ጨምሮ ቀላል ፍርደኞችን በነፃ መልቀቅ እንደሚኖርባት አንድ የተባበሩት መንግስታት የሰብአዊ መብት ተቋም በድረገጹ አስፍሯል። በኤርትራ የተባበሩት መንግስታት የሰብአዊ መብት ልዩ ዘጋቢ ዳንኤላ በሀገሪቱ በርካታ የፖለቲካ እስረኞች መኖራቸውን የገለጹ ሲሆን በተለይ በእስር ላይ ያሉ የቀድሞ የኤርትራ ባለስልጣኖችን ያለምንም ቅድመ ሁኔታ እንዲለቀቁ ጥሬን አቀርባለሁ ብለዋል። በኤርትራ በርካታ እስር ቤቶች በሰዎች የተጨናነቁ ናቸው ያሉት የመብት ባለሙያ የኮቪድ-19 የስርጭት አደጋን ለመቀነስ ተጋላጭ የሆኑ አዛውንቶችና ተጨማሪ ህሙማን ያለባቸውን እስረኞች በፍጥነት እንድትለቅ አሳስባለሁ ብለዋል።
በኤርትራ ያለው ሁኔታ ከባድ እንደሆነ የገለጹት የተባበሩት መንግስታት የመብት ባለሙያ የጤና አጠባበቅ አገልግሎቱ ችግሮች የሚስተዋሉበት እንደሆነም አንስተዋል። በኤርትራ በእስር የሚገኙት በርካታ የፖለቲካ እስረኞች በፖለቲካ አመለካከታቸውና በሚይዙት አቋም ለአስርት ዓመታት እየታሰሩ ናቸው ይላሉ። በአገሪቱ በአውሮፓውያኑ 2019 ብቻ ከ200 በላይ ግለሰቦች መታሰራቸውን አንስተዋል። ይህም በተጨናነቁ እስር ቤቶች አስከፊ መዘዞችን ሊያስከትል ይችላል የሚል ስጋት እንዳለባቸው ተናግረዋል። ለበርካታ ዓመታት እስረኞቹ በተመጣጠነ ምግብ እጥረት፣ በመሰረታዊ ጤና አጠባበቅና ፍትህ ባለማግኘት ሳቢያ ብዙዎች በኤርትራ እስር ቤቶች ውስጥ መሞታቸውን የሚናገሩት የመብት ባለሙያ በአገሪቱ ባሉ ሁሉም እስር ቤቶች የሚገኙ እስረኞች መሰረታዊ የሕክምናና የእንክብካቤ አገልግሎት በአብዛኛው እንደማያገኙ ገልጸዋል። የተባበሩት መንግስታት የመብት ባለሙያ አሁን ላይ የተፈጠረው ዓለም አቀፍ ወረርሽኝን በእስር ቤቶች የከፋ ጉዳት ከማድረሱ በፊት እስረኞችን በመፍታት አፋጣኝ ምላሽ እንዲሰጡ ጥሬን አቀርባለሁ ብለዋል። ኤርትራ እስካሁን 18 ሰዎች በቫይረሱ የተያዙ መሆናቸውን አረጋግጣለች። ይህንንም የኮሮና ቫይረስ ስርጭት ለመቆጣጠር የ21 ቀናት የእንቅስቃሴ ገደብ ጥላለች። ዘገባው የኢቲኤፍኤም ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከያዙ ዛሬ 2 ዓመት ሆናቸው። ዶክተር አብይ ዕለቱን ምክንያት በማድረግ በፌስቡክ ገጻቸው ባስተላለፉት መልእክት የኢትዮጵያ የለውጥ ጉዞ 2ኛ ዓመት የምናከብረው በአንድ በኩል ፈተናና ስጋት፣ በሌላ በኩል የተስፋው ጋገን ከፊታችን እየታየን ነው ሲሉ ገልጸዋል። ዶክተር አብይ ኢትዮጵያ ባለፉት 2 ዓመታት በለውጡ ያገኘቻቸውን ተስፋዎች ለማፍካት ያጋጠሟትንም ሳንካዎች ለማስተካከል በምትጥርበት ወሳኝ ባሉት ወቅት ላይ የማይታየው ጠላት ኮሮና በሀገሪቱ አሻራውን ማሳረፉን ጠቅሰዋል። አገሪቱ በፈታኝ ሁኔታ ውስጥ ስታልፍ ይህ የመጀመሪያ ለመሆኑን በመልእክታቸው የጠቀሱት አብይ በለውጡ ሂደት ያጋጠሙ ፈተናዎችን ወደኋላ መለስ ብሎ አስተውለዋል። በሶማሌ ክልል መሳሪያም በጭካኔም እስከ አፍንጫው ታጥቆ ነበር ያሉት ኃይል የለኮሰው እሳት፣ በወለጋና በሌሎች የምዕራብ ኦሮሚያ ክፍሎች የታጠቁ ኃይሎች ያደረሱት ጥፋት፣ እንዲሁም በአንድ ቀን በአማራ ክልልና በአዲስ አበባ የተፈጸመው የከፍተኛ ባለስልጣናት ግድያዎች ያስከተሉትን ውጥረት ጠቅሰዋል። ኃላፊነት የማይሰማቸው ያሏቸው ሰዎች ባደረጉት ንግግር ወንድም እህቶቻችን የተቀጠፉበት በትንሽ በትልቁ የህግ የበላይነት ያበቃለት ኢትዮጵያም ያከተመላት እንዲመስል ተደጋጋሚ የጥፋት እርምጃዎች የተካሄዱበት ወቅት አልፎ ከሞላ ጎደል ወደ ሰላማችን ተመልሰናለን ብለዋል። በኮሮና ተዋሲ ስርጭት ምክንያት የኢትዮጵያ አየር መንገድ እንቅስቃሴ በከፊል መገታቱን፣ የአበባ ኤክስፖርት ንግድ የሚያንሰራራበት ጊዜ በውል አለመታወቁንና በኤክስፖርት በማኑፋክቸሪንግ በፋይናንስ ዘርፎች ላይ የተደቀነው ተግዳሮት በቀላሉ እንደማይታይ በመልእክታቸው አስረድተዋል። የኢትዮጵያ ባለስልጣናት ጋዜጠኛ ያየሰው ሽመልስን በአፋጣኝ እንዲፈቱ የጋዜጠኞች መብት ጥበቃ ኮሚቴ ኮሚቴ ቱ ፕሮቴክት ጆርናሊስት ጥሪ አቀረበም። መቀመጫውን በአሜሪካ ያደረገው የመብት ተሟጋች የኢትዮጵያ መንግስት ጋዜጠኞችን ያለ ክስ ከማሰር እንዲቆጠብም ጠይቋል። በትግራይ ብዙሃን መገናኛ ኤጀንሲ የሚተላለፍ ኢትዮ ፎረም የተባለ መሰናዶ የሚያዘጋጀው ያየሰው መጋቢት 18 ቀን 2012 ዓ.ም ከአዲስ አበባ አቅራቢያ ለገጣፎ ከሚገኘው የዘመዶቹ መኖሪያ ቤት በፌዴራል ፖሊስ ተወስዶ መታሰሩን የመብት ተሟጋቹ ገልጿል። ያየሰው ከታሰረ ከአንድ ቀን በኋላ መጋቢት 19 ፍርድ ቤት መቅረቡን ጓደኞቹ መናገራቸውን የጋዜጠኞች መብት ጥበቃ ኮሚቴ ገልጿል። ፍርድ ቤት ያለ ክስ ፖሊስ ጋዜጠኛውን ለ6 ቀናት በእስር እንዲቆይ ፈቃድ መስጠቱን ከጓደኞቹ ማረጋገጡን የገለጸው ድርጅቱ ያየሰው ለምን እንደታሰረ በፖሊስ እንዳልተነገረው፣ ምርመራም እንዳልተጀመረ ዘርዝሯል። ያየሰው የታሰረው በኮሮና ሳቢያ 200 ሺህ የመቃብር ቦታዎች እንዲዘጋጁ መንግስት አዘዘ የሚል ዘገባ ሰርቶ ካሰራጨ በኋላ ነበርም። ራሱ ባነበበውና በዩቲዩብ ባሰራጨው ዘገባ ለሃይማኖት ተቋማት ውስጥ ለውስጥ መመሪያ ተላልፏል ቢልም መረጃውን ያገኘበትን ምንጭ አልጠቀሰም። የጤና ሚኒስቴር ዘገባው በተሰራጨበት ዕለት በተለያዩ ማህበራዊ ድረገጾች መንግስት 200 ሺህ የመቃብር ቦታዎችን እንዲዘጋጁ አዘዘ የሚል የሐሰት መረጃ እየተዛመተ ይገኛል። ይህ ፍጹም ከእውነት የራቀ ከመሆኑም በላይ ህዝባችንን ለማደናገር ሆን ተብሎ የተደረገ አሳዛኝ የተንኮል ተግባር በመሆኑ በጥብቅ ሊወገዝ ይገባል ብሎ ነበር። ዘገባው ከተሰራጨ በኋላ በማህበራዊ ድረገጾች መነጋገሪያ ሲሆን፣ ጋዜጠኞችና አክቲቪስቶች ጭምር መንግስት በጋዜጠኛው ላይ እርምጃ እንዲወስዱ ግፊት ሲያደርጉ ታይተዋል። ከመታሰሩ በፊት ያየሰው ፌስቡክን ዘግተውታል፣ በዚህ ልክ አስደንጋጭ እንደሚሆን አልገመትኩም ነበር፣ በተፈጠረው ነገር ሁሉ ይቅርታ ጠይቃለሁ የሚል መልእክት በትዊተር ገጹ ጽፎ ነበር። የጋዜጠኞች ጥበቃ ኮሚቴ ከሰሃራ በታች ሀገራት ተወካይ ሙቶኪ ሙሜ የኢትዮጵያ ባለስልጣናት በአፋጣኝና ያለምንም ቅድመ ሁኔታ ያየሰው ሽመልስን ሊፈቱ ይገባል፣ በኮሮና ተዋሲ ላይ የሚሰሩ
የተሰሩ ዘገባዎችንም ሳንሱር እንደማያደርጉ ማረጋገጫ ማቅረብ አለባቸው ብለዋል። ከቀድሞ የኢትዮጵያ ውጭ ጉዳይ ሚኒስትር ስዩም መስፍን ጋር ባደረገው ቃለ መጠይቅ በአገሪቱ የደህንነት መስሪያ ቤት ዛቻና ማስፈራሪያ እንደደረሰበት ለዝግጅት ክፍላችን ገልጾ ነበር ብለዋል። በትላንትናው ዕለት ህብረተሰቡን ለማደናገር ተንቀሳቅሰዋል የተባሉ ሶስት ሰዎች መታሰራቸውን የፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን ተናግረዋል ሲል ዲደብሊው ዘግቧል። በሶማሊያ ክልል መፈንቅለ መንግስት ተሞክሮ ከሸፈ መባሉ ሐሰት መሆኑን የክልሉ መንግስት አስታወቀ። የክልሉ የኮሙኒኬሽን ጉዳዮች ምክትል ቢሮ ኃላፊ ወይዘሮ ሂባ መሐመድ ለኢትዮ ኤፍኤም እንዳሉት በክልሉ መፈንቅለ መንግስት ተደረገ ተብሎ በማህበራዊ ሚዲያ እየተናፈሰ ያለው መረጃ ሐሰት ነው ብለዋል። ወሬውን የሰማነው ከማህበራዊ ድረገጽ ነው እንጂ የክልሉ አጠቃላይ አመራር በኮሮና ቫይረስ መከላከል ስራ ላይ እየተንቀሳቀሰ ነው ያለው ሲሉ ገልጸዋል።